በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎችን ሊያደርሰን ግርማ ሞገስ እዚህ ስቱዲዮ እየተበቀን ይገኛል። ግርማ መልካም ቆይተውልን አመሰግናለሁ። ተሾመ አብራችሁን ቆዩ ተመልካቾች፣ በሀገር ውስጥ መረጃዎችን ጀምራለን። በኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት የትላንት ጨዋታዎች ወልቂጤ ከተማና ሻሸመኔ ከተማ ተጋጣሚዎቻቸውን አሸንፏል። ከሳምንት በፊት ላለመውረድ ሲታገል የነበረው ወልቂጤ ከተማ ትላንት አዳማ ከተማን ሳይጠበቅ ማሸነፍ ችሏል። 1-0 በተጠናቀቀው ጨዋታ ለወልቂጤ ከተማ አዳነ በላይነህ በ78ኛው ደቂቃ በግንባሩ ግቧን አስቆጥሯል። ግቧም ለወልቂጤ በተከታታይ በጨዋታዎች በማሸነፍ ከረጅም ጊዜ በኋላ እንዲሳካ ለማድረግ በቂ የነበረች ግብ ነበረች። በሌላ የትላንት መርሃ ግብር መውረዳቸውን ቀደም ብለው ያረጋገጡት ሻሸመኔ ከተማና ሀምበርቾ ዱራሜ ቀደም ብለው ያደረጉት ጨዋታ ነበረም። ጨዋታውን በሻሸመኔ 3-1 አሸናፊነት ተጠናቋል። በጨዋታው ሻሸመኔ ገና በመጀመሪያው አጋማሽ ነበር 3 ግቦችን ያስቆጠረው። ሱራፌል ሞሮር ቀዳሚውን ግብ ሲያስቆጠር፣ ስንታየው መንግስቱ ቀሪ 2 ግቦችን አስገኝቷል። ሀምበርቾ በጨዋታው መጠናቀቂያ በብርሃኑ አሻሞ ግብ ማስተዛዘኛ ጎሉን አግኝቷል። ሁለቱም ክለቦች ቀጣዩን አመት በከፍተኛ ሊጉ የሚያሳልፍ። የሊጉ የመጨረሻ ሳምንት ጨዋታዎች ዛሬ ተደርገው የዋንጫ አሸናፊውም ተለይቶ ይታወቃል። ሁለቱም ጨዋታዎች በተለያዩ ሜዳዎች በተመሳሳይ ሰዓት የሚደረጉ ሲሆን ኢትዮጵያ ንግድ ባንክ ከኢትዮጵያ መድን በሐዋሳ ዩኒቨርሲቲ ስታዲየም፣ በአንጻሩ መቻል በሐዋሳ ሰው ሰራሽ ስታዲየም ከድሬዳዋ ከተማ ጋር የሚጫወት ይሆናል። አሰልጣኝ በጸሎት ልዑል ሰገድ በከፍተኛ ሊጉ ያሰለጠኑትን ቡድን ማለትም ኢትዮጵያ መድንን በተቃራኒ ሲገጥሙ በርካታ ተጫዋቾቻቸው ያለፈውን 2015 የውድድር ዓመት በመድን ያሳለፉ መሆናቸው ሳይዘነጉት ይሆናል። በአንድ ነጥብ ልዩነት ለዋንጫው የተሻለ ግምት ያገኙ እንጂ ጨዋታው ቀላል እንደማይሆንላቸው ይጠበቃል። አሰልጣኝ ገብረ ክርስቶስ ቢራራ 80ኛ ዓመት የምስረታ በዓሉን እያከበረ የሚገኘው ቡድናቸው መቻል ጋር ታሪካዊ ጉዞ ለማድረግ ድሬዳዋን ማሸነፍ ብቻ ሳይሆን የንግድ ባንክን ስህተትም ይፈልጋሉ። ጨዋታዎቹ ዛሬ ከሰዓት በኋላ እኩል 10 ሰዓት ላይ የሚጀምሩ ይሆናል። በኢትዮጵያ ሴቶች ፕሪሚየር ሊግ የዋንጫ ተፎካካሪው ሐዋሳ ከተማ ወሳኝ 2 ነጥቦችን ጥሏል። ትላንት በ24ኛ ሳምንት የሊጉ መርሃ ግብር የሁለተኛ ቀን ጨዋታ 10 ሰዓት ላይ ሐዋሳ ከተማ ከአዲስ አበባ ከተማ ተገናኝተው 1-1 ተለያይቷል። በጨዋታው አዲስ አበባ ከተማ በአይናለም አለማየሁ ግብ ቀድሞ መምራት ችሎ ነበር። እስከ 88ኛው ደቂቃ ሲመራ የነበረው ሐዋሳ ምስር ሞገስ በራሷ ላይ ባገባቸው ግብ ነጥብ ተጋርቷል። በትላንት ጨዋታ ሙሉ 3 ነጥብ ቢይዙ ኑሮ መሪ መሆን ይችሉ የነበሩት ሐዋሳዎች እድሉን ቢያጡም ነገር ግን ከዋንጫ ተስፋቸው አሁንም አልወጡም። በሌሎች የትላንት ጨዋታዎች ቦሌ ክፍለ ከተማ ከቅዱስ ጊዮርጊስ ጨዋታቸውን ያለ ግብ ሲያጠናቅቁ፣ መቻል ሀምበርቾን 5-0 በሆነ ሰፊ ውጤት አሸንፏል። ዛሬ ከሰዓት በኋላ ልደታ ከንግድ ባንክ ይጫወታሉ። ንግድ ባንክ ካሸነፈ ከሐዋሳ ያለውን የነጥብ ልዩነት ወደ 4 ከፍ ያደርጋል። ሊጉ የሁለት ሳምንታት እድሜ ይቀሩታል። በዝርዝር ወደምንመለከተው የሀገር ውስጥ የስፖርት ጉዳይ ስናመራ በስፖርት ሳይንስ ዘርፍ ከከፍተኛ ትምህርት ተቋማት ተመርቀው የሚወጡ ተማሪዎች ለሀገራችን ስፖርት የሚያደርጉት አስተዋጽኦ የሚፈለገውን ያክል አይደለም ተባለ። በዘርፉ የሰለጠኑ ባለሙያዎች በትክክለኛው ቦታ አለመመደባቸው ስፖርቱ እንዳይዘምን ማድረጉንም የስፖርት ሳይንስ መምህሩ ዶክተር ደምስጋሹ ተናግረዋል። ኪዳነ ማርያም ብርሃኔ። ከ1970ዎቹ ጀምሮ በሀገራችን በከፍተኛ ትምህርት ተቋማት ትምህርቱ ሲሰጥ ቆይቷል። በቀድሞ መጠሪያው ሰውነት ማጎልመሻ ሲባል፣ አሁን ላይ ደግሞ በስፖርት ሳይንስ ስያሜ በአብዛኞቹ የሀገራችን ዩኒቨርሲቲዎች እየተሰጠ ይገኛል። እንደ ባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህር ዶክተር ደምስጋሹ ገለጻ ትምህርቱን መሰጠት ከጀመረ ጊዜ አንስቶ በርከት ያሉ የስፖርት ባለሙያዎች ከየዩኒቨርሲቲዎች ተመርቀዋል፣ ስራ ላይም ታይተዋል። በርካታ የሆነ በፌዴራል ደረጃ በክልል ደረጃም የስፖርት ሚኒስቴር መስሪያ ቤት ውስጥ ቁጥራቸው እጅግ በጣም ከፍተኛ የሆነ የስፖርት ሙያተኞች አሉ እና እነዚህ በቀደመው ዘመን በጣም ጥቂት ነበሩ የነበሩት። ኮተቤ ነበር እንዳልኩ 3 ናቸው። የኛ ባህር ዳር ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ ነበር ግራጁዌት ፕሮዲስ የሚያደርጉት። አሁን ግን በጣም ቁጥራችን በጣም በርካታ ከመሆኑ የተነሳ በክልል ሳይቀር እስከ ወረዳ ድረስ እስከ ቀበሌ ድረስ የስፖርት ሳይንስ ሙያተኞች ተቀጥረው የሚያገለግሉበት ቦታ ነው ያለው እና ስፖርታችን አሁን የደረሰበት ደረጃ በጥሩም በመልካምም የስፖርት ሳይንስ ሙያተኞች አስተዋጽኦ
ከፍተኛ ነው። በርግጥም የስፖርት ባለሙያዎች በሀገራችን በርከት ብለው ባለፉት አመታት ታይቷል። ነገር ግን በሚፈለገው ልክ ስፖርቱ ማደግ አልቻለም። ለዚህም ምክንያቱ ምን ይሆን ስንል ጥያቄ አነሳን። ዶክተር ደምስን በመላሻቸው በዋናነት በአመራር ደረጃ የስፖርት ባለሙያዎች አለመተያየታቸው፣ ስፖርቱን በሚገባው ልክ በሙያተኞች አለመመራቱ ለችግሩ ምክንያት እንደሆነ ገልጸዋል። ችግሩ ያለው የአመራሩ ቦታ ላይ የስፖርት ሳይንስ ባለሙያዎች የተገለሉበት፣ ሙያቸውን የተነጠቁበት። ስለዚህ አመራር ላይ ያለው ችግር እስካልተቀረፈ ድረስ ቅድም እንዳልኩ በጣም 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 ሰፊ ችግር ነው ያለው። ክለብ ላይ ብትል፣ ፌዴሬሽን ብትል፣ ሚኒስቴር መስሪያ ቤቶቹ ላይ ብትሄድ አመራሩ ላይ ያሉ ሰዎች ሌሎች ናቸው፣ የስፖርት ባለሙያዎች አይደሉም። ካሉም በጣም ጥቂት ናቸው። ስፖርት ገና ከ50 ዓመት በፊት የነበረው አመለካከት እስካሁን መስመር ያለቀቀበት፣ ሙያተኞች የሚገፉበት፣ ማንም እንደፈለገ የሚሰራበት፣ በመንግስትም በማህበረሰብም በሙያተኞቹም ላይ ገና የአመለካከት ለውጥ ያላመጣንበት ትልቅ ቻሌንጅ ነው ያለው። እናም ይላሉ ዶክተር ደምስ፣ በቀጣይ ለውጥ ማምጣት ከፈለግን እንደ ሀገርም በስፖርቱ ዘርፍ እድገት እንዲታይ ካስፈለገ ስፖርቶች ሁሉ በሰለጠኑ የስፖርት ባለሙያዎች ሊመሩ ይገባል ብለዋል። የስፖርት ማኔጅመንት አካባቢ ሰዎች ወደ ክለቦች ቢመጡ፣ ወደ ፌዴሬሽኖች ቢመጡ እዛ አካባቢ ቋንቋ አንድ ይሆናል። በደንብ መግባባት ትጀምራለህ። ለሙያ ተቆርቋሪ ትሆናለህ። የስፖርቱ አመራር አካሄድም ስፖርቱ በትክክል በልማቱ አቅጣጫ ውስጥ እንዲገባ የማድረግ አቅሙ ይኖርሃል። ለምሳሌ የስፖርት ፖሊሲያችን እንደምታውቀው ክለቦች በአጠቃላይ ህዝባዊ እንዲሆኑ ይፈልጋል። ህዝባዊ ሆኑ ማለት ወደ ቢዝነስ መስመር ውስጥ እንዲገቡ ይፈልጋል። ስለዚህ ወደ ቢዝነስ መስመር ውስጥ ደግሞ ከገቡ ለቢዝነሳቸው ሲሉ ሙያተኞችን መቅጠር ይጀምራሉ። ሙያተኞች ስራ ያገኛሉ። ሙያተኛውም ይጠቀማል፣ ክለቦችም ይጠቀማሉ። በእድገት መስመር ውስጥ ይገባሉ።